ማንንም ሰው የቪክቶሪ ላይፍን ሊድ ለማድረግ የሚፈልግ የድል ህይወትን ለመምራት የሚፈልግ ሰው በጠቅላላ ከትንቢት መንፈስ ጋር መገናኘት አለበት ወይም ከእግዚአብሔር ዓለም በሚወጣ የትንቢት ሐሳብ ውስጥ መሆን አለበት እግዚአብሔር አምላክ እናንተ ከፊታችሁ የሚመጣውን ውድቀት ከፊታችሁ የሚመጣውን መከራ ከፊታችሁ የሚመጡትን ትልልቅ የጠላት ተግዳሮቶች በቁጥጥር ስር ለማዋል የሚችል የትንቢት ቃል አስቀድሞ ሲመጣላችሁ ብቻ የድል ህይወት መምራት ይሆንላችኋል በብዙ የእግዚአብሔር ሰዎችና ህዝብ እጅ የገባው እግዚአብሔር ከሰማይ ዓለም በሚለቀው የትንቢት ሐሳብ እስራኤል ብዙ ጊዜ በጠላቶቹ ፊት ይወድቅ ነበር የሚገርመው ነገር ግን እግዚአብሔር አምላክ ከፈርዖን ሊታደገው ሲፈልግ በትንቢት መንፈስ የሚያወጣውን ሙሴ ላከለት ይህ ፕሮፌሳይ ተወጣላቸው አለ ወጡ በጊዜው በአካብ ዘመን የነበረችው ኤልዛቤል በብዙ ዲዛይን ህዝቡን በመተት በመዋርት ባዚም ያሰረች የምትጫወትበት ዘመን ነበርና እግዚአብሔር እስራኤልን ሊታደግ ጥቁሩን ኤልያስን ሰጣ ፕሮፌሳ የሚያረግ ሄሮድስ በሚገዛበት ዘመን ምድርን ያንቀጠቅጥ የነበረ ሰው ነው ሄሮድስ ጨካኝ ንጉስ ነበር ነገር ግን እግዚአብሔር በዚህ አመጹ እንዳይቀጥል እግዚአብሔር መጥምቁ ዮሐንስን ነብይ አድርጎ በመካከላቸው ሰጣ በዘመን መካከል ንጉስም እንደሚፈልግ ጣላት እንደሚፈልግ እንዳይሆን የሚያደርገው ማን ነው ካላችሁ እግዚአብሔር በትንቢት መንፈስ የሚልክላችሁ እግዚአብሔር ነብይ ነው ዛሬ የማገለግለው prophetic victory በሚል ቃል ነው ወይም ትንቢታዊ ድል በሚል ሐሳብ ነው ይሄ ቃል መልእክት ነው አጠገባችሁ ያለውን ሰው መልእክት ነው በሉት መልእክቱን ስማ በሉት ከዛ ጸልያለሁ በዚህ አመት ተሻግሮ የመጣ አሁንም የወሩን በኩር ማለት የአመቱን በኩር መስከረም ወር ለኢትዮጵያውያኖች የአመቱ በኩር ነው ወይም የመጀመሪያ ወር ነው በዚህ ወር ላይ ተሻግሮ ከ2015 አመልጦ የመጣ ወይም ደግሞ በዚህ ወር ላይ አመቱ ሙሉ ለማስለቀስ የጀመሩ ነገሮች በጠቅላላ ልክ ከላያችሁ ላይ ተገርዞ እንደሚወድቅ የማያስፈልግ ነገር አሁን መንጠባጠብ ይጀምራሉ። አሜን። ኢየሱስ የተባረከ ይሁን። አሜን። እኛ በማየት አንመላለስም ከመንፈስ በሚመጣ የትንቢት ቃል እንደ ትንቢታዊ ሰው የእግዚአብሔርን ሐሳብ እያመንን ጠላቶቻችንን እየመታን በጠላቶቻችን ራስ ላይ እየቆምን የምንኖር ውድ በደሙ የተገዛን የእግዚአብሔር ልጆች ነን። ለኛ የሚሆነው መልካም ነገር ዛሬ በኢየሱስም ሲሆን ሳለ ጠላቶቻችን አንገታቸውን አቀርቅረው ይመለሳሉ። አሜን። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እንግዲህ ስለዚህ ስለ ትንቢታዊ ቪክቶሪ ከመናገሬ በፊት ማንንም ሰው የቪክቶሪ ላይፍን ሊድ ለማድረግ የሚፈልግ የድል ህይወትን ለመምራት የሚፈልግ ሰው በጠቅላላ ከትንቢት መንፈስ ጋር መገናኘት አለበት ወይም ከእግዚአብሔር ዓለም በሚወጣ የትንቢት ሐሳብ ውስጥ መሆን አለበት እግዚአብሔር አምላክ እናንተ ከፊታችሁ የሚመጣውን ውድቀት ከፊታችሁ የሚመጣውን መከራ ከፊታችሁ የሚመጡትን ትልልቅ የጠላት ተግዳሮቶች በቁጥጥር ስር ለማዋል የሚችል የትንቢት ቃል አስቀድሞ ሲመጣላችሁ ብቻ የድል ህይወት መምራት ይሆንላችኋል ስንቶቻችሁ እግዚአብሔር አምላክ በመጥተዱባቸው ገና ዛሬ መስከረም ወር ላይ ነው ያለሁት እሁድ ቀን ነው ያለሁት የመጀመሪያው ሳምንቱ መጀመሪያ ቀን ላይ ነው ያለሁት ከፊቴ ብዙ ወራቶችና አመታቶች አሉ እግዚአብሔር ግን ከፊቴ ባሉት ነገሮች ውስጥ ሁሉ በድል እንዲመራኝ ፈልጋለሁ የሚል ሰው ማን ነው እዚህ ውስጥ ድል ማለት በጤንነት ላይ ድል የጤንነት ድል የኢኮኖሚ ድል የስኬት ድል የክብር ድል የተቀባይነት ድል የምትከናወኑበት ድል በህይወታችሁ እንዲሆን ስንቶቻችሁ ትፈልጋላችሁ በኢየሱስ ስም እግዚአብሔር የሚናገራችሁ የድል ህይወት መምራት የምትችሉት when you receive the prophetic word ነው የትንቢትን ቃል ስትሰሙ ነው እግዚአብሔር አምላክ በትንቢት መንፈስ ነው ድልን የሚያመጣው እግዚአብሔርን ቃል ስታነቡ ከዘፍጥረት እስከ ራእይ ብዙዎቹ ድሎች በብዙ የእግዚአብሔር ሰዎችና ህዝብ እጅ የገባው እግዚአብሔር ከሰማይ ዓለም በሚለቀው የትንቢት ሐሳብ ማንንም ሰው ባጋጣሚ የሆነለት ነገር የለም እግዚአብሔር እንዲሆንላቸው የሚፈልገውን ያንን የትንቢት መንፈስ አስቀድሞ ሲያስይዛቸው ብዙዎቹ ድል ያደረጉ ገቡ ጠላቶቻቸውን አሸነፉ ብዙዎችን ሰበሩ በብዙዎች ህይወት ውስጥ ድል ተሰማ ከፍታ ተሰማ ክብር ተሰማ ዛሬም እንደዚህ አለኝ
نانتا بزيبولت شاسراس الدست بيهودام بسامت بمجمرة وريا اللاتشو كفيتاتشو بتام بزول دلن ديهون بيسوسم يتنبيتن من فزاري تقبل اللاتشو تنبيتا ويقال بيهوتاتشو يمتال عند سوچ اهو آميني بلي يدلي هيوت لممرات يمي فلقسو يتنبيت قال يسفلقوا أتقباتشو يعلون سو يدلي هيوت ممرات تفلقال لو يبلوت يتنبيت قال يازبلوت زاري ببيتا كريستيان بتام بزو بيتا كريستيان يال ترداتشو نگر يزين يبروفيتيك انوينتين أسفلاغي نتنو That's why هول جزي بتشنف عالم اندت نوري عدر رقات بيتا كريستيان بزو سو بشنفتي وطن ديك قتل يميا درقو بروفيتيك انوينتين ويم يتنبيت منفس يال لبتن عالم كونكت سلم ما درقوت يمين وروت يجيزيون يزاتش عقات عمي ويم دمو بتلانتنا تمكرو ويم كتلانتنا يورسوتن نقر يزونو بزا بتمتامان انت ميدود نقلعي سلق زيابير عملاك ويم نقلعي زيابير بيوتاتشو يميا درقون نقر بتنبيت كرئيت على درقوتم سلزي بدم نفسنا من وروت ذات سواي بزو بيتا كريستيان يتشنفت شالتشو زيابير عملاك كن زاري لنانتين ناقرال اهون هدنو اهون مسكرمنو قناتك امتنا اتاكم دارن تاساسن ترن يكاتيتنا اتاكم نقرقن if you receive the prophetical word يتنبيتن منفس كتكبلاتشو قن يمي قدلوت وراتوش بتاكلا لنانت يكبر وراتوش يونالو ما نو دلمي فلق سو با يسوس سمزاري تنبيتاوي دلوش بيوتاتشو يمتالو that's why I call so much ببزوش انكت يمي واتو تلمن دنو سلا نجا من المرجع اللاتشو نجا اندوها مولات يزو يمي متعون مكرا ينوم يسبوت بزيا كهير كقتلك ارقد عن يعني غنيور قالوا لنا مكنياتهم سلا نجا اجزابير يسطاتشو يتم بتصفيل نجا نسيوت يجرك انو لمن لا ما يتايتشو እግዚአብሔር በዛ ውስጥ አልፎ እንዴት በድል እንደሚያቆማቸው ማየት አይችሉም ያሁኑን ድርቀታቸውን ያሁኑን ውድቀታቸውን ያሁኑን አለመቻላቸውን ነው የሚያዩት ስለዚህ በተሸነፈ ዓለም ይኖራሉ but we are prophetic አሜን በሉ ባካችሁ እኛ ግን ትንቢታይ ነን እግዚአብሔር ዛሬ ይናገራል የሚቀጥሉት ወራቶች በከፍታ እንገልጣቸዋለን አሜን አሜን አላለም አንድ ሰው አልገባውም አልገባውም እግዚአብሔር አምላክ የሚቀጥሉትን ወራትና ቀናቶች بدل يمياشاغربت يتنبيت قال زاري يتنبيت دل بيسوس سم بيوتاچو ليونال نيالكو سي عند سوجوچو نانسنا تنبيتاوي دل يهونال بلو تنبيتاوي دل يهونال بلو اتاغباچو يالون سو شيطانن سفرا ما ساطات تفلغالو يبلوت شيطانن بوتا ما ساطات تفلغالو يبلوت ሰይጣንን ምን የሚሰራውን ነገር ማሳጣት ትፈልጋለህ ይበሉት ቀድመህ የትንቢት ቃል ያዝበሉት አየሱ ራሱ እሱ ራሱ የጨለመው ዓለም ራሱ ነገ እንዴት አርገው እንደሚያስለቅስህ ነው እየሰራ ያለው ነገ ምን አይነት ነቀርሳ አንቺ ላይ እንደሚያመጣ ነው እያሰበ ያለው ነገ ምን አይነት አካሄድ ሄዶ በር ቢዘጋብሽ ነው በቃ የሚይዘውን የሚጨብጠውን እስከሚያጣ ድረስ ሰው የሚቸገረው ብሎ ያስባል ነገ ላይ ነው የሚያስበው አንተ ግን ዛሬ እግዚአብሔር በትንቢት መንፈስ የሰጠህ ትንቢት ቃል ነገ ሰይጣን ለሚያቀዳቸው ማንኛውም የጨለማ ዲዛይኖች ድል በጅህ ጀመረ እስራኤል ብዙ ጊዜ በጠላቶቹ ፊት ይወድቅ ነበር የሚገርመው ነገር ግን እግዚአብሔር አምላክ ከፈርዖን ሊታደገው ሲፈልግ በትንቢት መንፈስ የሚያወጣውን ሙሴ ላከለት then he prophesied ተወጣላችሁ አለ ወጡ አሜን አላለም አንድ ሰው አሜን አላለም አንድ ሰው ከዚህ በላይ አሜን አላለም በጊዜው በአካል ዘመን የነበረችው ኤልዛቤል በብዙ ዲዛይን ህዝቡን በመተት በመዋርት ባዚም ያሰረች የምትጫወትበት ዘመን ነበርና እግዚአብሔር እስራኤልን ሊታደግ ጥቁሩን ኤልያስን ሰጣት አሜን በሉ ባካችሁ ጃዳቢያ ሩቫስ ያማ ፕሮፌሳ የሚያረግ
هيرودس بميجاز بزمن مدرن يانكا تكت ينبرا سونو هيرودس تكن نجوس نبرا نجرجن اكزابر بزي عمزون دايكتل اكزابر مت مكوهانسن نبي ادرغو بمكاكالا شوستا بزمن مكاكال نجوسم من دميفالك تلات ان دميفالك ان دايون يمدرغو مانو كالاشو اكزابر بتمبيت منفاس يملك لاشو اكزابر نبينو زاري اي prophesy በህይወታችሁ ላይ ጨለማ እንዳይገለጥ አስቀድሞ የድል መንፈስ በህይወታችሁ ላይ ይገባል አይ ፕሮፌሳ አሜን በሉ አይ ዲያቮክላ አፍሪካ ባዲያማሱ አንድ ሰው ጆቹን አንሱ ጣላቴን ይበል እቀድመዋለሁ አልሰማችሁም አንዳንድ ሰዎች አልተረዱኝም ጣላቴን በሉ እቀድመዋለሁ ጣላቴ ያሰበልን አያችሁ ሶምሶን ስለሱ የሚደረገውን በጠላት ወረዳ ላይ የሚደረገውን ክርክር አላወቀም አልሰማም ነገር ግን አንዳንድ ሺ ቃል የገቡ መኳንንቶች ከኋላው ነበሩ ምን ለማድረግ ፌለሪቲ ጉድ ጓድ የማሱ he doesn't know that's why he fell ለዚህ ወደቀው he doesn't have any inform መረጃ የሚባል የለው ደሊላ ግን ከሶስት ሺ የሚበልጡ ኦር ደግሞ ወደ ሶስት ሺ የሚደርሱ እነኛን መኳንንቶች አንዳንድ ሺ ለመቀበል ድለላ እየሰራች ነው ጣላት ዘይ ቆፍራል እሱ ግን አያቅም ሰው እንደዚህ ነው የተቆፈረለትን አያቅም ጉድጓድ መግቢያው የተቆፈረለ አያቅም ዛሬ ግን ጣላት አስቀድሞ ያዘጋጀውን በትንቢት መንፈስ የሚሽር የእግዚአብሔር ቅባት በላያችሁ ላይ መጣ አንድ ሰው እንደገና ይናገር ጣላቴን እቀድመዋለሁ ይበል አሁን ነገ ላይ ምን እየሰራ እንደሆነ አታቀውም በቤተሰብሽ ምን አይነት ጣጣል ያመጣ እንደሆነ አታቀም ምን አይነት እንግዳ በሽታ ሊጨምርብህ እንደሆነ አታቀም እሱ እየሰራ ነው እግዚአብሔር ግን በትንቢት መንፈስ ዛሬ ይቀድመዋል አሜን ጆቻችሁን አንሶ እግዚአብሔር በትንቢት መንፈስ ከቀደመላ አንተ ራስህ ትቀድመዋል ጣላት ከመሰቡ በፊት አንተ ከፊቱ ነህ ሰራው አዘጋጀው ሲል በትንቢት መንፈስ ፈረሰ አንድ ሰው ዛሬ ትንቢታዊ ድል በኢየሱስም በእጆቹ ይገባል ይህንን ነገር የሚጠቀመው ሰው ማን ነው ካላችሁ ይህንን መንፈስ የተረዳ ሰው ብቻ ነው አለበለዚያ ነገ አክሲደንት ነው ለሱ ሰኞ ለተ አክሲደንት ነው ሲገባ ነው መውደቁንም የሚያቀው ማክሰኞ ላይ ሲደርስ ነው ፌል ማድረጉንም የሚያቀው ሮብ ላይ ሲደርስ ነው የሆነ ዜና የሚሰማው ቀደምኩት ዛሬ አይ ፕሮፌሳይ ዛሬ ትንቢት እናገራለሁ ጣላትህ ከማሰው ጉድጓድ በፊት የእግዚአብሔር መንፈስ በትንቢት ዓለም ቀደመው ዛሬ በእግዚአብሔር መንፈስ በፕሮፌቲካል ስፒሪት ሊመጣ ያለውን ነገር እየቀደምክ ነው የምትኖረው አሜን አሜን ዛሬ ይሄ ፕሮግራም ሲዘጋጅ በመላው ዓለም ያላችሁ ስሙ እግዚአብሔር በህይወታችሁ ላይ ሰይጣን ያዘጋጀውን ውድቀት ለመቀደም በትንቢት መንፈስ እግዚአብሔር ዛሬ ይገልጣቸዋል አንድ ሰው ጮሆ ትንቢታዊ ድል ዛሬ ለኔ ይሆናል ይበል በትንቢታዊ ድል ዛሬ ይገለጣል በሉ አያ አንተ አንድ መስራ ቤት ውስጥ አንቺ ለመፈንቀል ከሆነ መስራ ቤት ምናምን አለቃ ጋር ተነጋግሮ ጉድጓድ ቆፍሮ ዲዛይን እየተደረገ አንቺ አታቀም ዛሬ ግን እግዚአብሔር በትንቢት መንፈስ ቀደመ ምክራቸውን አፈረሰው በትንቢት መቅደም ማለት ዲዛይናቸው ከመገለጡ በፊት እዚ ምድር ላይ መጥቶ አንተን ከማስለቀሱ በፊት ውርደታቸውን ቀድመ ተሰማለ ያ ማለት ነው በትንቢት መንፈስ መቅደም ማለት አሜን በትንቢት መንፈስ መቅደም ማለት ሄሮድስ እስከ 2 አመት የሚሆኑ ልጆችን በሚያሳርድበት ለማሳረድ ዲዛይን ባደረገበት ጊዜ በቤተ መንግስቱ ውስጥ የሚደረከው ምክር የሰማ እግዚአብሔር አስቀድሞ ማርያምንና ዮሴፍን ወደ ግብጽ ወረዱ አለ ላሳል ሰማይ ጂዳባ ራቪያ ጉሳ ፕሪዲያም ፕሮፌቲካል ቪክቶሪ ነው ይሄ ትንቢታዊ ድል ነው ይሄ አየ ሄሮድስ ንጉስ በቤተልሔም ይወለዳል ያን ንጉስ ለማጥፋት እሱን የሚነክሰው ንግስና እንደሚሽርበት ስላሰበ አንድ ሰው በትክክለኛው የተወለደበትን ጊዜ ስለማያውቅ እስከ 2 አመት የሚደርሱ ጻናት ይገደሉ ብሎ ሳውጭ ምናልባት ከዚህ መካከል ንጉሱ አይጠፋም አብሮ ይሞታል ብሎ ነው እግዚአብሔር ግን በፕሮፌቲካል ቪክቶሪ በትንቢታዊ ድል ንጉሱ አዋጅ ሳይወጣ ማርያምንና ዮሴፍን ወደ ግብጽ ላካቸው አሜን
أيها أنت تكفروا جدقاد جدقادو تكفروا كما قبعتش بفيت جابر أملاك أسكال دمو جدقادو انداي درس بي يميادر يتم بيت دل بيهوت ليامت عليكو عندي سوچ هو عينك عن يمي بل ببروفيتيكال فيكتري يمتنور كونا تلات لانت جلنو جلنو يمي أصبونا عاكم كما سووا بفيت قدمشوا كما امتعتوا بفيت قدمهوال عند سوسي زلل بلو عالنا كامي بالباك ايا كاتا فيا شو براديام هاو كود هي تاتش ندي تارغوين اكال اكزيابر ببروفيتيكال فيكتري يقدماتشوال زار لاند سو اكزيابر سي قدمي يايونو بزي بتنبيت منفس اكزيابر بفيكتري بدل سي قدمي يايونو أنا prophesy and the Xavier so to meet in Nagaro land so to meet in Nagaralo would cut in Kamayat of a feet Xavier Yashagra but after this Mazmur is at an end like Bino Chibichat Melakatal what does it mean? What do you mean? أنت تعال ما يتكوّكر بينو تجيب شاتم بالكتال بق أني شيء بقراص رشيوت كامل يكذبر ما ده أنت أدعى كأدعى أتفرع بق أن كمير بررفلاتا بلاليد كمير غرمانة غر على زر زر أشونا بزيم بزيم يود كالو بلو بينو تجت تعال you know what does it mean أنت جا كمدر سو بفيت تلات يهونا ديزاين سرتو يكذبر بتمبيت منفس كشجرة بحالا كومة ود كتنا متايو እግዚአብሔር በጠላቶች ላይ የሚያመጣቸውን ኪሳራ ባይኖችሽ ብቻ ትመለከቻለሽ ባይኖችሽ ብቻ ትመለከታለ ባይኖችሽ ብቻ ታያለ አንድ ሰው ጮሆ ትንቢታዊ ድል ለኔ ይሆናል ይባል አየህ ጠላት ለመግደል ያሰበውን ሐሳብ ሙቼ ቢሆን ኑሩስ አየህ ከዚህ ውስጥ ነው ያመለጥኩት ብቻ ዝም ብለህ ማየት ብቻ ነው አንተ ከዚህ ነው ያመለጥከው ከዚህኛው ጥፋት ነው ያመለጥከው ያው እንደዚህ ነበር የምትወድቀው እያለ ያሳያል አንተ ግን ቀድመ በፕሮፌቲካል ቪክቶሪ ፍላይ አንድ ሰው ዘሎ አይነካኝም ይበልባክ yes how አንድ ሰው ጆቹን ይዘርጋ በናዝሬቱ ጌታ በኢየሱስም ትንቢታዊ ድል እጆቻችሁ ላይ ገባ ዲራሃኑ ቫሲያክላ ፕራዲያማ ዘርጋ ጆቹን عند سو بيسوس كريستوس ايه يتم بيتاوي دل جوچاچو لا گبالين يا گيدا طلاتي هو يبلو اقدمحالو بلوت زداگم مصاف لاي طلات قال طلات اطفاچوالو مركو اكافلالو أصدقه إذا شو الله عليه لا. Your enemy says always إن ده زينا ميلو هولي. أصدقه إذا تالله الصبر تالله أتفاد يلال. عند سوسي جو تشونا قدم كتبان. Prophetical victory مالت تلات ديزاين سيارك. إذا ما تعفلا بس إذا ما تعفلا إن دينا ميلو. إخبار سين نسات تلات وشو إن ده دينجا يزم مالو يلا. سوكنا أكدونا بر إن ديارا قالو إن ديارا قالو. እግዚአብሔር አምላክ በትንቢት መንፈስ አንተ ጋር ከመጣ ጠላት ያሰበ እንደ ድንጋይ ጸጥ ይላል ባስም ይባረክ አባስም ይባረክ ሉባር ዲያቮል ክሊፕራ ካዲያማ ሱፕራ ዲያማ ስሙኝ ስሙኝ የፕሮፌቲክ ስፒሪት ወይም የዚህ የነቢያት መንፈስ ዓለም መንፈስ የትንቢት መንፈስ ከገባችሁ በምትጠራቀሙት ገንዘብ አይደለም የምትታመኑት በምትናገሩት ቃል ነው زيستزيزيو منم نقدر غوتراوس منم يلم أي يانتن ديستيني فتصامين يمي نقدر ياتراكم كو غنزب سايون يمتن نقدرو قال زاري لاند سو نقدر لو أجافيا روحا ديا ماسا منم لا ينورش يشلال نقدر جن يرهابون زمن بكبر تالفي ولش هذا قبض شو يالله سو بروفيتيك فيكتوري يانتن ولوت تم بيتاي دل يانتن ولوت تلاتو تشتك أدمو
آمين آمين. إخبار زاري نجر حال بلوت. ثلاثة وتشين تك أدماء شو على بلوت. ودك أتن تك أدماء على بلوت. دهنة تن تك أدماء على بلوت. بشتان تك أدماء على بلوت. أقدماء له. أقدماء له. عند سويش أوه أقدماء له يبل. يهودان يميان كتكت سيسارة يميبال نغوس تنسا عند مري تنسا سيسارة حياة متنو إسرائيل يميان كتكتو ميقر مونة قر كزت اي متو بلا يميهون زت اي اغري اللو يبرت سرقلا نبرويلا بزان زمن يبرت سرقلا يالو سو باهون زمن نيكرلن داللونو ميكوترو نا ينغستات كبدت ينغستات عقم يميلكاو باللاچو يسرغلا بزاترو نا كبال سرغلا له برغتم 20 عام سيقطقطو يهودا يسيساراننا الاولى يالون تصينو مسبر ميچلبت عقم علنبرو مكنياتوم يبرت سرغلوچ نبروت يلال but god rose the prophetess اغزابير گن ديبورا يمتبال نبيت اسنسا يلال سيتوش الله شوزاري شادديا كادوف راديا ما سوبراديا ريكا باباغيا ديا مو سوبراديا ما إخبار أملاك زاري نانتد بزيك باتيك أباچوهل. چين سيتا سنسيل. يسارا قللا بزاتا چون يم مشر. يتور بزاتا چون يم مقلبت. تلات بسارا قللا بزات ببرت سارا قللا بزات تزغاج توسال حيامت يتدلال دلون بان دي تنبيت قال قلبتچو اي تنبيت سرغلا ياسرا اي سرغلا تاقله تواغي فرس ياللبت معناتنو 9 اغري يالو معنات اني علاقم كفيت عند 8 كوهالا اغري يالو بارات فرس نو مينداو 2 فرس كفيت 2 فرس كوهالا اندزي عينت 900 يالو اند جت نو ميبرو تواغي يسوچ يالوبت بس نو ميتامنو سيسارا يسون سرقلا جن بعند يتنبت منفس كا عند سو عند سو بطلعت وتشو بزات يتج أنك كله بتنبت دل زاري يطلعت وتشون سرقلا يسبران يهونا نقرا يالله أشابي أروفاسة يهونا دل يالله أنتي هوتلاي أنتي هوتلاي نانتي هوتلاي يهونا دل يمتانو يهونا كبر يمتانو يهونا هايل يمتانو يهونا ساتي يمتان يهونا دل هرب هيا فاسيام تقبلوا بيسوس من أين تاملاك نيالل That's why we are prophetic أديانو فرهباسيام أديامو جو تشاچون أنسو هابا يا بابا سيامو ريا بابا دياما بفزوم بتارغلو تشو بزات بتوراچو بزات اتشنفم اتشنفيم يا باتي منفس سرغلاچون ياسرال سرغلاچون يبتنوال عند سو زاري بتنبيت دل يهونه نغير يهونلينيال بيلو اميل سو قال جوچون يانسا جوچون يانسا جوچون يانسا طلاته هو يبلو سما بلوت اقعد محالو بني هيوت بلو عندك نجر مدرقات شلم يتقلات وشاة فلاتسة ودو هالو سيمن لسا يتشالو بزمن مكاكل فلاتسة تورورو تكأستو ودان تي يبرر سيمتا بفتسو من دزي تملسو ياكم اكزيابرقم بتنبيت منفس يمتاون فلاتسة اللي سيت امززوان تقبلوا في يسوس تقبلوا في يسوس انديسيا زورو ايالو مسافنت مراف عرات كسدست اسكاسر عرات عمبو اكزيابهر انديت على دل اندميسات او لبارك يتناقرون قال هيدو عمبو نانتا نقرقن نبيتوا اميقر مو نقر نقوس بسيت تشنفوا ياكم لا سيسارة وردت عند ميهون بات عندي هون بات بسيت مشان نفوس كي توج درس سيت نبيني تيت نساجو بسيت يتشن نفن جوز يلب مساك يعني يا رجو بمن دين نوجن قال كي بتنبيت قالو تنبيت النجارلو سيتو شنو وندو شنو تنبيت النجارلو دكامو شنو بك أمني مال تسع عراق أمني نجار جن تنبيت النجارلو
ጣላቶቻችሁ መሳቂያ ታረጋጋችኋላችሁ ተቀበል አሜን በልና ጣላቶችሽን መሳቂያ ታረጋጋችኋለሽ ጣላቶችሽ መሳቂያ ይሆናል እግዚአብሔር ሲሳራን እንዳስደነገጠ ጣላቶችሽን ያስደነግጣቸዋል ነገር ግን አንድ የትንቢት ቃል ሲወጣ የሚገርመው ነገር ምራፍ 5 ላይ ከዲቦራ ከነብይት ዲቦራ የትንቢት ቃል የተነሳ ከዋክብት ራሳቸው ሲሳራን ተዋጉት ይላል አንተ አዳሊያኑ ቫሺያ ፕሮዲያማ ዋው የቂሶን ወንዝ ራሱ ተዋጋው ይላል when you prophesy ትንቢት ስትናገር የሚታየው ብቻ የማይታየው ዓለም ላይ ሁሉም ነገር ጣላቶችን ይዋጋል አንድ ሰው ጆቹን ያንሳ ዛሬ አይ ፕሮፌሳይ ትንቢት እናገራለሁ ትንቢታዊ ድል በህይወታችሁ ላይ ሆና እግዚአብሔር ብሏልና ጣላታችሁን ለመምታት እግዚአብሔር አምላክ የማይሰሙትን ጉዛን ሁሉ በጣላቶቻችሁ ላይ ያስነሳቸዋል ዛሬ ሳርስ ሪቨርስ ሮዝ አጌንስት ዩር ኢነሚ ከዋክብቶች ይነሳሉ ውሃው ይነሳል አፈሩ ራሱ ጣላቶችን ይዋጋል የምትሄድበት ቦታ ጣላቶችን ይዋጋል በኢየሱስም የትንቢት ድል በህይወታችሁ ላይ ገባ አሁን አንድ ሰው ያዛርግና ገባ ይበል ኦ ሊሂናማ ራቫጊያ ዱላ ሃማጂያስ ራቪ ሸክሌ ብሮጎቦዲና ማሐሳቢያዳስ ኤላ ሃርዳማ ያጋዲና ቮሲላ ባሃባያማ አንድ ሰው ጮሆ ገባ ይበል ባካችሁ ሊቢሪቢሊሪቡሪ ባላላባያ በሰሚያ ታሩፋ ቢያዳሙስ አባቴ በእውነት እግዚአብሔር አትወድቁም ብሏችኋል በእውነት እግዚአብሔር አምላክ ጠላታችሁን ትመታላችሁ ብሏችኋል በእውነት እግዚአብሔር አምላክ ከጠላቶቻችሁ አጀንዳ በፊት ገልጣቸዋለሁ ብሏችኋል አማኒ ላዶቭሪ ካባሲያ ብራዲያማ ጠላት አንተን ደሃ ከማረጉ በፊት በሀብት ትገለጣለህ እንዴት ነው ያልሰማኝ አንድ ሰው እየገባ ነው ጠላቶቻችሁ እናንተን በፖቨርቲ ስፒሪት አታክ ከማረጋቸው በፊት ፖቨርቲን ወይም ድህነትን የሚወልጥ ብልጽግና ይዛችሁ ትገለጣላችሁ ነው ይላል መሳፍንት ምራፍ 5 ቁጥር 20 ላይ ያለውን ቃል ብቻ አነባለሁ ምራፍ 5 ቁጥር 20 እንደዚህ ይላል ምራፍ 5 ቁጥር 20 እግዚአብሔር ቃል ግን ሲናገር ከትንቢቱ ድምጽ የተነሳ ከዋክብት ከሰማይ ተዋጉ ይላል በአካሄዳቸውም ከሲሳራ ጋር ተዋጉ ይላል how could the star rose against this enemy እንዴት ነው የተነሳው ከዋክብት ቁጥር 21 ላይ ከድሮ ጀምሮ የታወቀ ያ የቂሶን ወንዝ ጠርጎ ወሰዳቸው ነፍሴ ሆይ በኃይልሽ እርገጪ ያለ ከዛ ወንዙ ተነሳ ከዋክብቱ ተነሳ if you have the strong prophetic victorious word እናንተ ጠንካራ የትንቢት የድል ቃል አፋችሁ ላይ ካለ ያ ቃል በጠላቶቻችሁ ላይ መገለጥ ሲጀምር ከዋክብት ለእናንተ መዋጋት ይጀምራሉ ወንዞች ለእናንተ መዋጋት ይጀምራሉ ግዑዝ ነገር ለእናንተ መዋጋት ይጀምራሉ ለምን ካላችሁ የትንቢት ቃል ለዚህ ነው ሁለተኛ ዜና ምዕራፍ 20 ቁጥር 20 ላይ ለእስራኤል ለኢየሩሳሌም እግዚአብሔር ተናገረ ምን ብሎ ተናገረ በእግዚአብሔር እመኑ በነቢያትም እመኑ ተጸኑም አላችሁ በእግዚአብሔር እመኑ ተጸኑም አላችሁ በነቢያትም እመኑ ነገሩ ይሰላላችኋል ጃሃኑቭራ ኢጋናቡራ ሲካታኖማ ቢራባዲያማስ ቾቻቾን አንሶ ዛሬ እግዚአብሔር አምላክ ጠላቶቻችሁን ይመታቸዋል አሜን እኔ ልንገራችሁ ብዙ ነገር ሎክድ ይሆነባችሁ
ውስጣችሁ ያለው ከፍ የማለት ተስፋ ግን በተጽዕኖ ያያዛችሁ ከፍ ማለት እየፈለጋችሁ ሁሉ ጊዜ በህይወታችሁ ዳውን እየሆናችሁ መታዩ የሚያስፈልጋችሁ መታገል አይደለም የሚያስፈልጋችሁ the victorious prophetical word ነው ድል ያለው የትንቢት ቃል ነው የሚያስፈልጋችሁ ጠላቶቻችሁን ወደ ኋላ ያስቀራቸዋል موسى الناس إسرائيلين يتكتلت طلات وده حالا يقرروا بتنبيت منفسنا طلات هو يبلو يمتكتلين طلات يبلو وده حالا يتقرال تسات مال اني جن بلو شكرالو انت كنت لاله ሲሽሽሽሽሽሽ አለው በል ህያው እግዚአብሔር መስከረ ነው አንድ ሰው ሲሽሽሽሽ አይቻለሁ አሜን እግዚአብሔር ሕዝቅያስ በፈራ ጊዜ ችግር የለም ሰናክሬም ድልድይ በድልድይ ላይ ያረጋትም እስራኤል አትፈርስም ነገር ግን በመጣበት መንገድ መልሶዋለሁ ባፉ ሉጋም አገባለሁ ጣላተን ራሴ ድራይቭ አረጋዋለሁ ሉጋም ተቃላችሁ ዊል ነው ለመኪና መዘወሪያ ወይም لماكينا مارين دالو هلو لوغام بفرس اف يميغابا مارينو راسو اجزابر باتالاتو شاشو افوست لوغاماس جبالو سل تالاتو شاشون راساتو رايد تارغا درايف تارغا لا شوال عند سو امين عالم ايسو يفرتتا يغال لبو دانتو رميمتو اجزابر بافو لوغام كاس جبا لوغامو جلينيالو انتنا متندو عند سوش او امين ايبا በመጣበት መንገድ መልሰዋለሁ ባፉ ሉጋም አገባለሁ ዛሬ አንድ ሰው ጣላት ለጥፋት ሲመጣ ለጥፋት የመጣው እንደዚህ ከሆነ በሉጋሙ ራሱን ታጠፈዋል አሜን መሪውን ተመልሰዋል ማለት እኮ ነው እሺ እጆቼ ላይ በሉ እስቲ የጣላቶቼ ሉጋም በሉ እጆቼ ላይ ነው ጣላቶቼን በሉ እኔ ራሴ እነዳቸዋለሁ በልባ አይነዱህም አሜን ምንድነው እንደዚህ አይነት አቅም የሰጠው ካልከኝ ለንጉሱ ፕሮፌቲካል ቪክቶሪ ወርድ ነው ትንቢታዊ ቃል እነዳቸዋለሁ አሜን ትነዳቸዋለህ አሜን እስቲ አጠገባቸው ያለውን ሰው ጣላትሽን ትነጂዋለሽ በላት ያልጠበቅሽው ነገር እሱ ያመጣብሽም በዩ አንቺ ግን ትነጂዋለሽ በላት ያልጠበቀውን ነገር አንቺ ነሽ መታመጨው አንተ ነህ መታመጣበት እግዚአብሔር አምላክ በትንቢት መንፈስ ዛሬ ለአንድ ሰው ድል ሲሰጠው ያለው ወደ ድል ሲገባ ያለው ወደ ክብር ከፍታ ሲገባ ያለው ድል ይሆናል አሜን የሆነ ሰው ድል ሲያረጋ ያለው አሜን አሜን አንድ ሰው በሆነ በሽታ ተገዶ ወደ ሞት አፋፍ እንዲሄድ ነፍሱ እስክትወጣ ድረስ ሲታገለው ካያችሁ ጣላት እየነዳው ነው አንተ ግን በታመምክበት ሰዓት እግዚአብሔር በጣላት የጣላትን ሉጋም እጆች ላይ ሰጠው ካልክ አንተ ራስህ የታመምክበትን በሽታ የምትሽርበት አቅም አገኘ ማለት ነው ጣላት ጉድጓድ ሲያሳይ አንተ ጉድጓዱን ለጣላት አቀብለህ ተወጣል አዳቢያ ሩባዲያ ማሳ ጣላት ጉድጓድ ያሳየሽ ጣላትሽን ወደ ጉድጓድ የሚመራ ሉጋም እጅሽ ላይ እጅ ላይ ገባ Never! I will never driven. በፍጹም ጣላታ አይነዳኝም በሉ እስቲ ዛሬ በሉ ትንቢታዊ የድል ቀን ነው ዛሬ ብዙዎቻችሁ መልእክት አላችሁ መልእክት አላችሁ መልእክት አላችሁ መልእክት እዛ መልእክት አለ መልእክት አለ መልእክት አለ ወንድሜ አይ ፕሮፌሳይ ትንቢት እናገራለሁ ለአንድ ሰው መልእክቱን እናገራለሁ የአንድ ሰው ክብር የአንድ ሰው ከፍታ የአንድ ሰው ኃይል የአንድ ሰው የአንድ ሰው የአንድ ሰው የሚታደስበት ቀን ነው አይ ፕሮፌሳይ ትንቢት አዊ ድል ለኔ ይሆናል የሚል ሰው የጣላቶች ሁሉ ጋሚ ይዛል ዛሬ ስለዚህ ተስፋላችሁ ተስፋላችሁ ተስፋው አሁን ደግሞ ይሞላል ምክንያቱም ገባው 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 ጉድጓዱ ስቲ እሱ ነው የሚገባው ማሪጁ ላይ ያለ ሰው ወደ ጥፋት አይሄድም እግዚአብሔር ዛሬ በትንቢታዊ ድል
آمين. بيسوس سم كباتي متال. فاينانس يلك كال. جاري أبو ثابا. أنسو آمين على العالم. وقناه تسمو money is good. غنزب بتأم ترونا كرنو. إيه عالم. عند ديكا يهونا CNN ميونا يهونا BBC بتكفتو رجع منها من تعلق. يتم عالم يالله رجع to get money نو. مكنياتهم the survival point of the pupil is connected with money. يسويش يمنوراتشون نجار اكزيابير لياسرقت بسقو عالم غنزب ميبال نجار فتروال. بسقا يتفتره هلو يسوع أكم يملك كاو بالله يجنزب أكمل. لازم نحن أشوف شو سيطرسو. Where money is power إلال. جنزب بالله بيت من الله. هاي إلال ليلا. أيا نقول أشين صبر بكوت الترسر لما أدرج. يمات شل بيت بزوج زي. اتراتوش ناتشوا. يجنزب أسفل لاجي الناس لما يجابوا. جنزب اللو تو جو ماس جب بيت من الله هو اللي يروت على. كان جا جمر يروت شانو. ورد زي يروت على جماشو سرا يجابال جماشو تل. جماشو نقدر أسفل زمان جماشو منامن. زاري. Finance لك أكمل أشوا. عند سوت شو هو أميني بالعين؟ يقول كزينيو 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 منا من على اللي مني. انديت دون على كم؟ جن عند سو بزي فاينانس اترات مكنيات. فيجنون داي قدب، رايون داي قدب، رجعون داي قدب. عندايا كركر، حزن استن داي جبا إخبار زاري. فاينانس بيهوتا شو لي لك قال؟ إيكونوميا شو يتلك أك أي هونال؟ إخبار ببزو بركة يبركة شوال. يملك منفس بكبر يا جنيا شوال. عند سويت أوه آمين يبل. يسوع كريستوس جيتانو. بيجي سو يمن لك أشوف فيديو جدنا يطلع يوم الرجوع جدنا ما كتاتن. بروفيد درس لكو زبار أنوينتينغ تي في ميلون. يفيسبوك أزاجنا لايكنا فولو أدركو. اليوم بروفيد درس لكو زبار أنوينتينغ تي في ورد وايد ميلون يوتيوب قناة أزاجنا سبسكرايب أدركو. يمن لك أشوف يطلع يوم فيديو جدنا بس عادو كرمودي درس دكمو. Hidup lebih kecil macam ni.